የፈለገ ጥያቄ ብቻ ፖለቲካ ይሁን እንጂ ለሀገሩም አላህ ሰላም ያርግልን። ስንት ላይክ አርጉል? ስንት ሺ ላይክ አስፈልጋ? ስንት ላይክ? ስንት ሺ ላይክ? አራት አራት ሺ። ስለዚህ አራት ሺ ላይክ። አላሁ አክበር አላሁ አክበር። እንግዲህ ውድ ተመልካቾቻችን፣ ያው ዛሬ በትንሹም ቢሆን እንግዲህ ቢላልና እናቱን ዛሬ ጋብዘናቸዋል ምሙ ቤጋ እንግዲህ በድጋሚ መተናል ሐባይቢ። ያው ምሳም በልተን አልሐምዱሊላህ። እንዴት ነበር ምሳው? አልሐምዱሊላህ አሪፍ ነው። ቆንጆ ነው? አዎ በጣም ደስ ይላል። እንግዲህ ውድ የሙቤ ሚዲያ ቤተሰቦች፣ ያው በኮሚኒቲ ላይ ጥያቄ ካላችሁ ጀላሉን ምን ጠይቀው ወይ ቢላልን ጥያቄ ካላችሁ ብለን አንዳንድ እህትና ወንድሞቻችን ጥያቄ ያቀርባችኋል። የጠየቃችሁት ጥያቄ እኛ ለሱን ጠይቃለን፣ እሱ ደግሞ ይመልሳል። ኢንሻአላህ አይደል? አዎ ስለዚህ ተዘጋጅተሃል ለመመለስ? ሪሊ? የፈለገ ጥያቄ? አህ ችግር የለውም። አህ ብቻ ፖለቲካ ይሁን እንጂ ከፖለቲካ ተነካካኝ ከፖለቲካ ነፃ መሆን ነው ፈልገው አይደል? እሺ ኦኬ። ጥያቄውን ሚራጅ ጠይቀ። እሺ እሺ እሺ። እንግዲህ ጥያቄ ለጅላሉ ያላችሁን ጥያቄ ጠይቁት ባለው መሰረት ኮሚኒቲ ላይ ብዙ ጥያቄዎች ሲቀርቡ ነበር ማለት ነው። በዋናነት አብዛኛው ሰው የጠየቀው ጥያቄ አለ፣ ስለ ቁርአን ነው። እንግዲህ ቁርአን ቀርተሃል ወይ ወይ ደግሞ ቁርአን ላይ ያለ ደረጃ ምን ያህል ነው? ምን ያህል ቀርተሃል? እና ደግሞ ቢያንስ ትንሽ ከመታቀው ቦታ ላይ ቁርአን ቀራለን ያሉ ካሉ እና የፈለከው ቦታ ከቁርአን ቀራለን ማለት ነው። ጥያቄው ግልጽ ነው። አይ በመጀመሪያ ቁርአን ምን ያህል ድረስ ቀርተሃል? ገና መጀመሪ ነው። አሁን ጅማሪ ነኝ ነው ያለው። እንግዲህ እስቲ ከቁርአን ላይ እየቀራህ ካለኸው ወይ ደግሞ ከጀመርከው አንተ የተመቸህን አሪፍ ቦታ ይመችኛ የምትለው ቦታ ለተመልካቾቻችን ማለት ነው። አዑዙ ቢላሂ ሚነ ሸይጧኒ ረጂም بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين صدق الله العظيم. عند ساديا سعد الرحمت عندهم سميرة تبعدهم بنت كوانو بورانا سلا القرآن نطيقوثال عندهم دمو من بلوثال الله تلك درجة يدرس الله يسعدك الناتين دمو الله عافية يدرك يالو يقنع مهنو عميبا ሶ እነዚህ የመሳሰሉ ኮመንቶች በብዙዎች ተጠቃሚዎች ደግሞ ራቢያ አቡዬ የምትባል የሙቪ ሚዲያ ተከታይ ደግሞ በመጀመሪያ ይሄንን ጥያቄ ስጠይቅ አፉ በለኝ ወይም ይቅርታ በክፋት አይደለም፣ አንድ ጊዜ ሱዳን ነኝ ብለህ ነበር፣ አንዴ ደግሞ ኢትዮጵያዊ ነኝ ነው እንግዲህ ሐሳቡ። ክላሪፋይ አድርግልኝ ወይ ደግሞ ግልጽ አድርገው ኢትዮጵያዊ ነህ ወይስ ሱዳናዊ ነኝ የሚለውን ነገር ስለተምታታብኝ ነው የሚል አይነት ሀሳብ ያለው ጥያቄ ጠይቃለች። እና እስኪ ይህንን በምን ታየዋለች? ኢትዮጵያዊ ነኝ ነው ወይስ ሱዳናዊ ነኝ? ለምን እሷ እኔ እዚህ ጋር
انت سوداني انا سوداني عليك كذا فيت سوداني بلا نبر يكتبني على الشكوت يا تشاوت كاتشو اها لذا نو اي سو غرات نجي جبتات نو انت كن يا ملكي يا سوداني مشان سوداني مشان انت تتكلم عربي انت وين تعلمت عربي انت حبشه حبشه كيف تعلمت عربي عن مدرسه مدرسه اي اني اكو يمسني اكو يمسني السودان منام نزه تمره منام نو يمسني ينبروا مجمر مدرسه قران قرا الله مدرسه قران قرا الله اي ما شاء الله دسيلا الله انقدي سله سله هرقه እንግዲህ አሁን አዛንም ይያለ ነው ኢንሻአላህ ፕሮግራማችንን ወደ መጣቀለ እንደርሳለን እስኪ በዚህ መጥመጫሻ ላይ ያሉት ሐሳቦች እነዚህ ይመስላሉ እንግዲህ ተመካቾች በኮሚኒቲ ያቀረባችሁት ጥያቄ እንግዲህ ለማካተት ሞክረናል እናም ደግሞ ያው ጻን ጅላሉ አዛን ይልልናል አዛን ሰዓት እንደርሷልና ካፍታ ቆይታ በኋላ ተመልሰን እንገናኛለን አዛን ሁሉ ቦታ አዛን ይያለ እስኪ አሁን ያንተ يعني اللي اسمه وشاشون تشمالات يا انت زيغا قوم زيغا انا زيايو لا زيايو زيايو كوتش بان زيايو نجي زيايو هيا الله اكبر الله اكبر الله اكبر الله أشهد أن لا إله إلا الله أشهد أن لا إله إلا الله أشهد أن محمد رسول أشهد أن محمد رسول الله هيا للفلاح هيا للفلاح هيا للفلاح بهذه الدعوة التامة والصلاة القائمة آتي سيدنا محمد الوصية والفضيلة وبعثه مقاما محمودا الذي وعدته أن بطعم دسلال زاري انقداتشن هنا زيين ياقابا متعطى بيتن ياقابا بطعم دسلال يعني جزاكم الله خير مازر بطعم مسجنا له ياو بوزو تملكو جاتشن دعا ارغتو الله تعالى رسول الله أفيان دي ارغواتشو ان شاء الله اسكي متستلفوت ملك تكلم مازر انجليزي اسكي من تلالو ل لبلال اللي يودوتنم لرسوم دعاء لارغولوت عطر يا ملك مينناغروت نغير قال ان شاء الله بمجرشا مجمريا بيت تطرتهم تتا ايتشي مندنات ساتل تطرتهم تتا قلاچن بمقبره بتام امسكنالو ادمينا حيات الله يستلن በጣም አመሰግናለሁ ሁሉ ከጀማዓ ጀምር አገራችን ሰላም አማን አላህ ያርግልን አዎ ይሄን ዱዓዬን ነው ማደርገው እንግዲህ አቅመ ቢስ ነኝ ዶኢፍ ነገርናኝ አላህ አቅሙን አቅሉን አላህ ይጨምርልህ አሜን አሜን አለኝ ይሄን ማስተላለፍ እሺ ቢላስ ምን ታስተላልፋለህ አይ ማስተላልፈው መልእክቴ ለመላው ኢትዮጵያውያችን ለወይም ለሀገሩም አላህ ሰላም ያርግልን አላህ እናቱን ጥሎ የሚሄድም እናቱን አመናጭቆ የሚሄድም እናታችሁ መንከባከብ አለባችሁ እናታችሁ ከመጠች የደረሳችሁ ምድሩት እናታችሁ መካደም አለባችሁ በመቀጠልም መስጊድ መስገድ አለባችሁ ማሻአላ እኔም እጅግ አርግቼ ዛሬ እኔ እንግዳ ሆነ አንተም እናትም እኛ ጋር መገኘታችሁ በጣም እናመሰግናችኋለን ወንድማችን ሚራጅም እኔም ሁለታችንም ኢንሻአላ አሁን በቀጣይ
እንዳልኩ እኛ ላንተ ኢንሻአላህ የራስን ዩቲዩብ ቻናል ከፍተናል አንዳንድ የራስን ነገር እንድትሰራ አይደል እስኪ እና እንግዲህ ይሄን ይመስል ነበር ውድ የሙቤ ሚዲያ ቤተሰቦች በተረፈ ቪዲዮአችንን ላይክ ማድረግ ሼር ማድረግ አትርሱ እስኪ ቢላል የምትወዱ ላይክ አድርጉ ስንት ላይክ አድርጉ ስንት ሺ ላይክ አስፈልጋ ስንት ላይክ ስንት ሺ ላይክ ስንት ላይክ 4000 4000 ስለዚህ 4000 ላይክ ቢላል የምትወዱ 4000 ላይክ ከእናንተ እንጠብቃለን የዛሬ ፕሮግራማችን ይሄን ይመስል ነበር ውድ የሙቤ ሚዲያ ቤተሰቦች በሚቀጥለው ቪዲዮ እስከ ተመለሰን እስከምንመለስ ድረስ ባላችሁበት አላህ ይጠብቃችሁ ሰላም አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ ታብታብ ይያረጋችሁ